በመስመር ላይ ይመዝገቡ። መንፈሳዊ ማፈግፈግ የትምርት ጊዜ spiritual retreat ለመንፈሳዊ ወንዶችና ሴት ልጆች አይኖቻቸው እንዲከፈቱ የሚረዳ እጅግ ትልቅ የሆነ ትምርት በመሆኑ የማስተማርና የማስተጠቅ መዝገባ በዙም አገልግሎት በቀጥታ ተጀምሯል። ከእግዚአብሔር ሰው ነቢይ ደረሰላቀው ጋር መንፈሳዊ ማፈግፈግ ትምርት ለመማርና ለመሳተፍ የምትፈልጉ ሙሉ ስሙንና አድራሻውን ከሞባይል ስልክ ቁጥሮ ጋር በመላክ መመዝገብ ይችላሉ። መንፈሳዊ ማፈግፈግ spiritual retreat በአሜሪካ፣ በካናዳ፣ በአውስትራሊያ፣ በአውሮፓና በሌሎች ከኢትዮጵያ ውጪ የምትኖሩ ቅዱሳን ሁሉ በተጠቀሰው ስልክ ቁጥር ተመዝግባችሁ በ18 ክሬዲት አወር መማር የምትችሉ መሆኑን እናሳውቃለን። ለበለጠ መረጃ በዋትስአፕ ይደውሉ 0935 46 66 70። መንፈሳዊ ማፈግፈግ spiritual retreat anointing tv